ደቡብም እኛ ነው፣ ድሬውም እኛ ነው፣ ሸገርም እኛ ነው፣ አማራው እኛ ነው፣ ትግራይም እኛ ነው፣ ኦሮሞም እኛ ነው፣ ሁሉም ሰው አንድ ነው። በቃ መፋቀር ነው። ልጅ እኔ ርዝቅሽን መዝጋት አልፈልግም። ስለዚህ ተናዞልን ውሰጅና ከፊል ፈልግና ተናዞል ስጥሽ ስሪ። ወደ ሀገርሽ ሂጂ ብዬ አላስገድድሽም፣ ርዝቅሽንም አልዘጋም። ስለዚህ ሰው ፈልግ ያለኝ እላችኋለሁ። አልሐምድላ ቤተሰብ መዲና ስለነበረኝ የሆነች ሴትዮ ፈለጉልኝ፣ ወደዛው ተናዞል አደረግኩኝ። ግን ወላይ በቃ አልቅሽ እኔ በአንድ ሺህ ብርም ቢሆን እሰራ ነበረ። በአንድ ሺህ ሰባት ነበረ ደሞዜ ለሁለት ዓመት ያክል ማለት ነው የምሰራው ስራ። በጣም ማለት ጽዳት አለ፣ ምግብ አለ፣ ጠለብ ስትሆኝ ከባድ ነው። ቪላ ነው ቤቱ፣ ሁሉን ነገር እኔ ነበርኩ የምሰራው። ብቻ አልሐምድላ በዛውም ልክ ግን አስራ አንድ ቤተሰብ ናቸው። አስራ አንዱም ወላሂ ነው የምላቸው ከምላሳቸው መጥፎ ቃል አይወጣም እና በጣም ደስ ይሉ ነበረ። አልሐምድላ ተናዞሉን አደረግኩኝ፣ ወደ መዲና ሄድኩኝ። ግን ሲሄድም ወላሂ እያለቀስኩ ነው የሄድኩት። ሰሚራ ሽክሪክ ብንቃም እንሻላ አላህ ያሰድግ። ሽኩር አለክ ሀቢበቴ። ከዛ ተናዞል አደረግኩኝ። አንድ ሴትዮ ነች፣ አህለል ኸይር ነች። ወላሂ ይህንን ታሪክ ስሙት። አህለል ኸይር ነች፣ የልጆች አድርሳለች። አህለል ኸይር ታውቃላችሁ እንግዲህ፣ አፍሪካንም ይሄ አፍሪካም ሂንዲም እዚህም ሀገር እንደዚህ ሹጋ ምናምን ቤት ሁሉ አላት፣ ታከራያለች። ማለት ሀብታም ነች። በጣም ደስ በቃ የሆነ ደስታ ሆና ደስተኛ ሆና ነው የምትኖረው። ሁሉም ነገር ተሟልቶላት ማለት ነው። ግን ትልቅ ሰው ነች። አላህ ይሽፊያ። ስኳር አለባት፣ ጠቅጥ አለባት። ሶስት ወር ወላሂ ነው የምላችሁ እንግዲህ አስባችኋል። ስድስት ዓመት ሙሉ ቪላ አስራ አንድ ቤተሰብ ሳስተዳድር የነበርኩ ልጅ ነኝ። ገባችኋ? ግን ሶስት ወር ከአንድ ሴትዮ ጋር መኖር እንዳልቻልኩ ታውቃላችሁ? አስቡት። ሶስት ወር አንድ ሴትዮ ጋር መኖር አልቻልኩም። አንድ ሴትዮ ነች። ማሻአላህ አላህ እድሜና ጤና ይስጣት፣ አላህ ፍሬ አድርጋት። በጣም ወፍራም ነች። ከመቶ ኪሎ በላይ ትሆናለች። ሀረም ሁል ጊዜ ገፋት አለው። ገባችኋ? በጣም ነው በየቀኑ የምትሄደው። ግን አላህ አስተኩላ ለአዚም ስለ ሰው ብዙ ማውራት አልፈልግም። በሶስት ወር ውስጥ ግን ብዙ ስቃዮችን አሳልፍ ያለው ቤት ተዘግቶ ሳምንት ሙሉ ቱርክ ሄዳ ክፍል እኔ እየፈለግኩ ሌላ ለመንቀል ማለት ነው የፍሬ ክፍል ፈልጌ ልነቅል ፈልጌ ማለት ነው። እንግዲህ አስባችሁታል። አንድ ሴትዮ ጋር ሶስት ወር ሙሉ ማለት ሶስት ወር በጣም ትንሽ ነች እና ያንን ሶስት ወር ወላሂ ከአመታት በላይ የኖርኩ ያክል ነው የመሰለኝ። በጣም ከባድ ነው። አንዳንድ ሰዎች ማለት ነው ልንገራችሁ፣ ከዚህ ነገር ልብ የምትሉት ማለት ነው አንዳንድ ሰዎች በውጭ ምላሳቸው በጣም አሰል ነው። ይቺ ምላሷ አሰል ነች፣ ለሰው በጣም አሰል ነች። በጣም ጥሩ ሰው ነች ለሰው። አላህ ይቅር ይበልኝ። አህለል ኸይር ነች። ውሃ ምናምን ከአፍሪካም ከሂንድም ሰርታለች እና ደስ የሚል ድርጊት ታደርጋለች። ሰው ከቤት ግን አይደለም ቀርቶ ለሰራተኛ ለልጅ ልጆቿ ራሱ አትመችም። በሩን ዘግታ ማለት ነው ወላሂ የሚሄድበትን የሚመጡ የአያቶች ቤት ታውቃላችሁ፣ ልጆች ጎረቤት ካላቸውን በሩ ክፍት ነው እና በሩን ትዘጋዋለች። እኔ ደግሞ የምታመጣው እቃ እንቁላል፣ አሴር ምናምን የት እንደምታደርጉ ታውቃላችሁ? ሁኔታ ክላስ ውስጥ ተላጅ አለ። ወላሂ ነው የምልሽ፣ አላህ ሻሃዴ ነው። ሁኔታ ክላስ ውስጥ ተላጅ አለ። እንቁላል ማመጣች እዛው ተላጃ ውስጥ ነው የምታደርገው። ፉል እንደዚህ ምናምን ነገሮችን አመጣች አልጋው ስር ነው የምታስቀምጠው። እቃ ቤት ምንም የሚቀመጥ ነገር የለም። እና እንደዚህ አይነት ሰዎች አሉ። ለሰው ለውጭ ሰው ጥሩ ምላስ ሆኖ በቃ ጥሩ ነገር ጥሩ ሰው የሚሆኑ እቤት ግን እንደዚህ በጣም ከባድ ነበር። ብቻ አልሐምድላ በመጨረሻ ሰዓት ላይ ግን እኔ አልቻልኩም፣ ከፊል እየፈለግኩ እዮብ ያለሁት ነው ያለን ሰዎች
በጣም ብዙ ጉድ አላቃለሁ። በጣም ብዙ ጉድ ግን እኔ ሀጅ ነበረ ሳምንት ሙሉ በርዘግታ ብኝ ሄደችው ታውቃላችሁ። ሀረም የተዋውኳት ጓደኛ ነበረች። እሷ ከፊል ፈልጋልኝ ነው እሪ ብላ ከፊል ያናከልኩት ማለት ነው። ሀረም የተዋውኳት ልጅ አንድ ቀን ባይችኝ ቁጥር ተቀባብለ እንደዚህ ችግሬን ሁሉ ነገርኳት ታውቃላችሁ። ይህ የሚሆነ የዛሬ 2 ዓመት ነው። ዛሬ አይደለም የዛሬ 2 ዓመት ነው። ሳምንት ሙሉ ዘግታብኝ ሄደች። ልጆቿም እሷም ቱርክ ሄደች። እኔ ምንም ነገር የለም ቤት ውስጥ አንዲት ሀበሻለች ላይ የልጇ ልጅ ማለት ነው። እሷ እንደዚህ እየተደበቀች ምግብ ታመጣልኝ ነበረ። ብቻ አልሐምድላ አላህ የተመሰገነ ይሁን። ያ ሁሉ አልፎ እሪ ብዬ ከኋላ ነቀልኩኝ በፍሬ ማለት ነው። ብቻ አልሐምድላ ይህ ሁሉ ነገር አልፏል። ዛሬ እዚህ ደረጃ ደርሻለሁ። እሰቡር ጀሚል ወላሂ። እና ጠለብ ያላችሁ ደግሞ ጥፉም የሚላችሁ እኔ ጥፉ የሚል ምክር አልመክራችሁም። በአሁኑ ሰዓት በጣም ከባድ ነው። እኔ የዛን ሰዓት በቃ 6 ዓመት ሙሉ አንድ ቀን የመጥፋት አሳቢ ውስጥ አስገብቼው አላውቅም፣ አስቤም አላውቅም። ግን ይህ ነገር ከተፈጠረ በኋላ እንደዚያ ችግር ውስጥ ከገባ በኋላ ማለት ነው የመጥፋት ወሰወሰኝ። ምክንያቱም በጣም ምኖረው በጣም ከባድ ነበረ። እያለቀስኩ ነበር ስኖረ የነበረው። ሰላም አልነበረኝም። ሰው ወዶ አይደለም የጠፋው። አልሐምድላ ሳምንት ሙሉ ታውቃላችሁ፣ ያለ ምግብ ብቻሽ ምችነች ነው፣ ችግር የለውም። እና ታግሼ ነው ሁሉ ነገር አሳልፍ ያለው አውቃለሁ። የባሰ አለ ግን ያሳልፍ ብዙ ልጆች አሉ። ግን ነገር አልደበረም። ሰሚረን እየሰማሁት ነው። ግን ያኔ ሳምንት ሙሉ ቱርክ ተሳፍራ ሳምንት በቃ ለሳምንት ቱርክ ተሳፍራ ስትሄድ እኔ አለ በቃ የመጨረሻ እንትን አልኩኝ። ከዛ በኋላ በጓደኛዬ ምክንያት ነው የምላቸው። በጓደኛዬ ሀረም በተዋወኳት ልጅ እሷ ነች እሪ ብላ ሰው ለምና ከፊል ፈልጋለኝ ነቃ ላይ ያደረግኩት ገባቸዋ በፍሬ ማለት ነው። ለዛው የእሷም ውለታ ራሱ ለእኔ የመኖሬ እስካሁን ድረስ የመኖሬ በእሷ ምክንያት ነው። ቱመላ ማለት ነው ባደላ አልሐምድላ። እና ይህንን ይመስላል የኢቃሞ ታሪክ ውዶቼ። እና ብዙ ጊዜ ጠለብ የምትሰሩ ትንሽ ታገሱ። ትዕግስት መጨረሻዋ ጥሩ ነው። ዋጋ ያኔ ዋጋ ታስከፍልሻለች፣ ግን እንሻላ ብኒሀያ ትርታሄል። ቆንተ ወንድም ሆይ ሴት ነሽ? ከፊሌ ራሱ የመጀመሪያው ጠለብ የሰራሁበት ሰውዬ ታውቃላችሁ፣ ተናዞር እንዲህ የሚሰጥ ሰው የለም። ከባድ ነው በአሁን ሰዓት። ግን እሱ ልጄ ርዝቅሽን አልዘጋም፣ ሰው ፈልገሽ ከፊል ነቃል አድርግ ያለኝ ይህ አረቡ ማለት ነው። እና ይህንን ይመስላል ደች አልሐምድላ። የኢቃማ ነገር ደግሞ እኔ በጣም እፈራለሁ። በጣም ብዙ ነገሮችንም ስላሳለፍኩበት አሁንም ድረስ እፈራለሁ። የቀመውን ታሪክ በእናትሽ ድገሚ እንሻላ። ከፈለጋችሁ ተው ብላይ በደንብ አቀባሉ በስነ ስርዓት ማለት ነው። አንቺ እኮ እንዲህ ስትይም እኮ የሚሰማ ሰው የለም። አረ መጥፋት እኔ ወላሂ መጥፋትን አልደግፈው ማለት አንዳንድ ሰው እንጂ ሁሉም አይሰማም። ያኔ አትወጡ እንዲ አሁን ግን በጣም ችግር ነው ወላሂ። ውጭ ያለው ሰው እንኳን ጠለብ ውስጥ ቢገባ በዚህ ሰዓት ጥሩ ነው። እንዴት ሰው አይሰማም? አረ ወላሂ ነው የምላችሁ። የዛን ሰዓት እኔ እንደዛ እንኳን እየተሰቃየው በጎንም ደግሞ ጥፊ የሚሉኝም ሰዎች በዛን ሰዓት ጥፊ የሚሉኝ እኮ ሰዎች አሉ። አብሽሪ እኛ እናግዝሻለን የሚሉ ሰዎች አሉ ግን በኋላ መጨረሻ የሚፈጠረውን ነገር አስባለሁ። መሄድ ብፈልግ ወደ ቤተሰቦች እንዴት ነው መሄድ የምፈልገው? የሆነ ነገር ቢፈጠርስ? ኢቃማ የለኝም። ዛሬ ሐኪም ቤት እንኳን ወላሂ የትም ቦታ ስትሄጂ ኢቃማ ነው የሚጠይቁት። ሸም ይዘኛል። እና ወላሂ ነው የምላችሁ እንደዛም ሁኜ ጥፊ የሚለኝ ሰው ነበሩ። أكيد ما راح تقولها أكيد ما راح تقولها لا أيوة أكيد هذا الشيء أيوة فأكيد بغار وأكيد بتغار أيوة يعني إذا تزوجت الثالثة يعني قصدك؟ قل والله إني كنت تنازل؟ إيش؟ تنازل كرجلش تنازل مالك؟
ከፊልሽ ሌላ ከፊል ላይ እንድትሆኝ ማድረግ